ሰላም ጤና ይስጥልኝ እንደምናላችሁ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው ለሰአቱ ያዘጋጀናቸውን ዜናዎች ወደ እናንተ ይዘን ቀርበናል ከዜናዎቹ ጋር ሃይማኖት ሙልጌታ አብረች ቆይት አደርጋለሁ መጀመሪያም አርስተ ዜና ከትግራይ ክልል ዩኒቨርሲቲዎች የተፈናቀሉ ተማሪዎች ለመመረቅ ችግር ገጥሞና ላሉ ማራቶን ሞተርስ የኤሌክትሪክ ተሽከርካሪዎች ቻርጅ የሚያደርጉበትን ማዕከል አስመረቀ ዲያስፖራዎች ይጠቀሙባቸዋል በተባሉ ተቋማት ላይ ቁጥጥር መጀመሩ ተገለጸ ሰሞኑን በወረርሺ መልክ እየተሰራጫለ ጉንፋን ከፍተኛ ስጋት እንደሆነባቸው ነዋሪዎች ተናገሩ ወደ ዝርዝሮቹ እናልፋለን ከትግራይ ክልል ዩኒቨርሲቲዎች የተፈናቀሉ ተማሪዎች ለመመረቅ ችግር ገጥሞናል አሉ ከትግራይ ክልል ዩኒቨርስቲዎች በጦርነቱ የተፈናቀሉ በተለያዩ ዩኒቨርስቲዎች የተመደቡ ተማሪዎች ለመመረቅ ፈተና እንዳጋጠማቸው ተናገሩ ትምህርታቸውን ካቆሙበት እንዲቀጥሉ ትምህርት ሚኒስተር ወደ ሀያ ስድስት ዩኒቨርሲቲዎች ቢመድባቸውም በመመረቅ ጣፋንታቸው ላይ ቁርጥ ያለ ውሳኔ አለመስጠቱ ታውቋል ተማሪዎቹን የተቀበሉ ዩኒቨርስቲዎች አመራሮች ከትምህርት ሚኒስትር ጋር በመነጋገር ጉዳዩ እንደሚፈታ ተናግረዋል ይሁን እንጂ ከትምህርት ሚኒስትር የተገኘው መረጃ በጉዳዩ ላይ ቁርጥ ያለ ውሳኔ አለመኖሩን ያመላክታል በትምህርት ሚኒስትር ምደባ መሰረት ወልዳ ዩኒቨርሲቲን ጨምሮ ከአራቱ የትግራይ ዩኒቨርሲቲዎች በአጠቃላይ 22 ተማሪዎች ካቆሙበት ትምህርት እንዲቀጥሉ በ26 ዩኒቨርሲቲዎች ተደልድለዋል ይህን እንጂ ለመመረቅ ጥቂት የቀራቸው የመጨረሻ መት ተማሪዎች ተመርቀው የምስክር ወረቀት የማግኘት እጣፋንታቸው አለመታወቁ ስጋት ላይ ጥሎናል ይላሉ ከያዚህም በተጨማሪም ምደባ ሲደረግ በተመደቡበት ዩኒቨርሲቲ በፊት የሚማሩበት ትምህርት ዘርፍ አለመኖሩ እንዲሁም የመምራና የትምህርት ግባት አለመሟላቱ አንዳንድ ተማሪዎችን ለችግር መዳረጉን ተማሪዎቹ ለሪፖርተር ተናግረዋል በትምህርት ሚኒስትር የከፍተኛ ትምህርት ተማሪዎች ጉዳይ ዳይሬክተር ዶክተር ኢዶሳ ተርፋሳ አሳሳቢ ጉዳይ የተማሪዎቹ ትምህርት መጀመር ነው ይላሉ የዶኪሜንቴሽን ና የሰርቲፊኬሽን ስራ በሂደት እናገባድዳለን ብለዋል እየተማሩ ከስር ከስር የተማሪዎችን መረጃ እናጣራለን መመረቅ የሚገባቸው ተማሪዎችንም የግዴታ እናስመርቃለን ሆኖም እንዴትና መቼ ይመረቃሉ የሚለው ጉዳይ ገን አልተወሰነም ብለዋል የሀገሪቱ ሁኔታ መሻሻል ሲጀምርና የትግራይ ክልል ሁኔታ ሲረጋጋ ከነበሩበት ዩኒቨርሲቲ የተሟላ መረጃ ለማምጣት እንደሚሞከር ዶክተር ኢዶሳ ያስረዳሉ ቅድሚያ የሚሰጠው ጉዳይ የተማሪዎች የትምህርት መጀመር መሆኑ በማንሳት ተፈናቃይ ተማሪዎችን አስተማማኝ ጸጥታና የመቀበል አቅም ወዳላቸው ተቋማት በመመደብ ትምህርት ለማስጀመር ጥረት መደረጉን ገልጿል ሲል የዘገበው ዮናስ አማረ ነው ማራቶን ሞተርስ ኢንጂነሪንግ ሀያ በታዳሽ ኃይል የሚሰሩ ተሽከርካሪዎች ቻርጅ የሚደረጉበትን መካከል ትናንት አሳስ አስራ ዘጠኝ ቀን ሁለት ሺ አስራ አራት በይፋ አስመረቀ የማራቶን ሞተር ኢንጂነሪንግ መስራች ዋና ስራ አስፈጻሚ አቶ መልካሙ አሰፋ እንዳስታወቁት ድርጅቱ ሁለት የተለያዩ የሀይወንዳይ ሞዴል የሆኑ ሀያ በኤሌክትሪክ የሚሰሩ ተሽከርካሪዎችን ገጣጥሞ ለአገልግሎት አቅርቧል የመጀመሪያው ሞዴል ሀንዳይ ኮና ሲባል ሌላኛው ደግሞ ሀንዳይ ኮኒክ ይባላል ድርጅቱ ከዚህም በተጨማሪ ከመኪኖች መገጣጠም እኩል አስፈላጊ የሆነው መሠረተ ልማት ወይም የኤሌክትሪክ ተሽከርካሪ ቻርጅ ማካከል በ30 ካሬ ሜትር ላይ ባረፈው ፋብሪካ ውስጥ ገንብቷል በ15 ደቂቃ ሙሉ ቻርጅ ማድረግ የሚያስችሉት ማሽኖቹ ተሽከርካሪን እስከ 300 ኪሎ ሜትር ማንቀሳቀስ ያስችላሉ ማራቶን ሞተርስ ለኤሌክትሪክ ተሽከርካሪ ቻርጅ ስቴሽኑ መሰረተ ልማት እስከ ሶስት ሚሊዮን ብር የሚደርስ ወጪ እንዳወጣ አቶ መልካሙ ለሪፖርተር አስታውቀዋል ድርጅቱ በምስራቅ አፍሪካ የታዳሽ ኃይልን በመጠቀም አገልግሎት ላይ የሚውሉ መኪናዎችን የሚቀጣጥም ብቸኛው ድርጅት እንደሆነ የተገለጸ ሲሆን በዚህም የአየር ብክነትን በመቀነስ ሀገሪቱ ከፍተኛ የድሮ ኤሌክትሪክ ሀምቅ አብቷን በመጠቀም ለነዳጅ የሚወጣውን ከፍተኛ የውጭ ምንዛሬ መቀነስ እንደሚያስችል ተገልጿል ድርጅቱ ከዚህ በኋላ ለብዙን ህብረተሰብ የሚጠቅሙ በኤሌክትሪክ የሚሰሩ የህዝብ አውቶቡሶችን ወደ ማምረት ስራ እንደሚገባ የተገለጸ ሲሆን ከዚህም ባሻገር ዋጋቸው ተምጣጣኝ የሆኑ ትንንሽ በኤሌክትሪክ የሚሰሩ መኪኖችን ወደ መገጣጠም እንደሚገባ ተጠቁሟል በምርቃ ስነስርዓቱ ላይ የተገኘው አትሌት ሻለቃ ሀይለ ገብረስላሴ እንደተናገረው አገሪቱ ከፍተኛ የውጭ ምንዛሬ በየአመቱ ከምታወጣባቸው ነገሮች ውስጥ ነዳጅና ከነዳጅ ጋር የተገናኙ ጉዳዮች ናቸው ከዚህ በኋላ በሂደት ይህንን በማስተካከል ወሳኝ የሆኑ ኢንቨስትመንቶች ውስጥ ታዳሽ ኃይልን መሰረት በማድረግ የሚደረገው ኢንቨስትመንት እንቅስቃሴ እንደሆነ አስታውቋል የብሔራዊ ባንክ ገዢ ዶክተር ናገር ደሴ የኤሌክትሪክ ተሽከርካሪዎችን ማምረት የኢትዮጵያ ኢኮኖሚ በእጅጎ የሚደግፍ እንቅስቃሴ ነው ብለዋል የሆነው በኢትዮጵያ የውጭ ምንዛሬ ወጪ ዝርዝር ውስጥ ከፍተኛውን ድርሻ የሚይዘው ነዳጅ ስለሆነ ነው ኢትዮጵያ በአመት ለነዳጅ ፍጆታ የሚውል እስከ ሁለት እስከ አምስት ቢሊዮን ዶላር የሚደርስ ወጪ እንደምታወጣ ያስታወቁት ዶክተር ይናገር ይህንን የውጭ ምንዛሬ የሚቆጥብ ዘመናዊ አዲስ የሆነ አማራጭ አስፈላጊነቱ ጉልህ እንደሆነ ገልጸዋል ብሔራዊ ባንክ አቅም በፈቀደ መጠን የኤሌክትሪክ መኪኖች የዶላር ወጪ የሚቆጠቡ መኪኖች ነዳጅ የሚቆጠቡ መኪኖች ና አዳዲስ የትራንስፖርት ዘርፎች ሊደረግላቸው የሚገቡ ድጋፎች እንደሚደረግላቸው ማስታወቃቸውን የዘገበው ኤልያስ ተገኝ ነው ዲያስፖራዎች ይጠቀሙባቸዋል በተባሉ ተቋማት ላይ ቁጥጥር መጀመሩ ተገለጸ የአዲስ አበባ ምግብና መድኃኒት ጤና ክብካቢ አስተዳደር ቁጥጥር ባለስልጣን በመንግስት የቀረበውን ጥሪ ተከትሎ ወደ ሀገር ውስጥ የሚገቡ ዲያስፖራዎች የሚያርፉባቸው ሆቴሎች ና ሌሎች አገልግሎት ሰጭ ተቋማት ላይ ቁጥጥር መጀመሩን አስታወቀ ባለስልጣኑ ትናንት በሰጠው መግለጫ እንዳስታወቀው ከዚህ በፊት ያደርግ የነበረው መደበኛ ቁጥጥር በተጨማሪ ከታሳስ 13 እስከ ታሳስ 26 2014 የሚቆይ ዘመቻ እያካሄደ ነው እየተደረገ ባለው ዘመቻ ከውጭ የሚመጡ እንግዶች ሊያርፉባቸው ሊጠቀሙ ባቸው የሚችሉ ባለኮከብ ሆቴሎች ማረፊያ ቤቶች ባሮች ሬስቶራንቶች ና የባህል ምግብ ቤቶች የመሳሰሉት ተቋማት ላይ ትኩረት መደረጉ ተገልጿል ዘመቸው እንደ ማሳጅ ቤቶች ጸጉር ቤቶችና የኮስሞቲክስ መሸጫዎችን የመሳሰሉት አገልግሎት ሰጪ ተቋማትንም እንደሚያካትት የባለስልጣኑ የምግብና መጠጥ ዘርፍ ምክትል ዋና ዳይሬክተር ወይዘሮ ትግስት በዳዳ ተናግረዋል በዘመቻ እየተደረገ ባለው ቁጥጥር አገልግሎት የሚሰጡ ተቋማት የውሃ አቅርቦት የፍሳሽ ቆሻሻ አያያዝና አወጋገድ የሰራተኞች የጤና ምርመራና የምግብ ማብሰያ ንጽህናን የተመለከተ ግምገማ እየተካሄደ መሆኑ ተጠቁሟል እስካሁን በተደረገው ዘመቻ 38 ያህል የምግብና የመጠጥ ተቋማት ላይ ቁጥጥር መደረጉን የተናገሩት ወይዘሮ ትግስት ችግር በታየባቸው አምስት ተቋማት ላይ እርምጃ እንደተወሰደም አስታውቀዋል እርምጃ ከተወሰደባቸው ተቋማት ውስጥ ሀያ ያህሉ የተገኘባቸው ችግር በቀላሉ የሚስተካከል በመሆኑ ይህም በማስጠንቀቂያ መታለፋቸው የተገለጸ ሲሆን በህብረተሰብ ጤና ላይ ጉዳት የሚያደርስ ችግር የተገኘባቸው 15 ተቋማት ጉድለቱ ውስጥ ድረስ መታሸጋቸውን ተገልጿል የባለስልጣኑ የምግብና ንክ ተቋማት ዳይሬክተር ብሪሳ ሜዲቅሳ በበኩላቸው ወደ አገር ቤት የሚመጡ ዲያስፖራዎችን የሚያሳርፉ ተቋማት የኮቪድ-19 መመሪያ አተገባበራቸውም ላይ ቁጥጥር እየተደረገ መሆኑን አስታውቀዋል ባለስልጣኑ በኮቪድ-19 ወረርሽኝ ወደ ኢትዮጵያ ከገባ ጊዜ አንስቶ የኮቪድ-19 መመሪያ ጠባብቅን በተመለከተ በ 160 ተቋማት ላይ ከ3 ጊዜ በላይ እንዲገዳ ማድረጉን ተናግረዋል ዘገባው የአማኑኤል ይልቃል ነው ሰሞኑን በወረር መልክ እየተሰራጭ ያለው ጉንፋን ከፍተኛ ስጋት እንደሆነባቸው ነዋሪዎች ተናገሩ በአዲስ አበባ ከተማ ና በተለያዩ አካባቢዎች ሰሞኑን በወረር መልክ እየተሰራጭ ያለው ጉንፋን ምልክቶች ከተለመዶ የጉንፋን አይነት የተለየ ና በፍጥነት መሰራጨት ሁኔታ ከፍተኛ ስጋት እንደፈጠረባቸው ነዋሪዎች ተናገሩ ነዋሪዎቹ ለሪፖርተር እንደገለጹት ድንገት በማስነጠስ ሲጀምርና ወደ ራስ ምታት በሰውነት መገጣጠሚዎች አካባቢ የቁርጥ ማስሜት ስሜት ከማስከተሉን በተጨማሪ ምራቅን መዋጥ እስካሚያዳግድ ድረስ የጉሮሮ ህመምና ሳል እንዳለው ገልጸዋል ምንም እንኳን በመንግስት ወይም በጤና ተቋማት አማካኝነት ምርመራ እየተደረገበት እንደሆነ ከመግለጽ ያለፈ መረጃ ባይኖራቸውም በውጭ መገናኛ ብዙ አንድ እየተነገረ ካለው መረጃ አንጻር ኦሚክሮን የተባለው አዲስ የኮሮና ቫይረስ ወረርሽኝ ይሆናል የሚል ጥርጣሬ እንዳደረባቸው ስጋት ውስጥ መሆናቸውን አክለዋል ነዋሪዎች እያነሱ ያሉት የሰሞኑ ወረርሽኝ መሳይ ጉንፋን አስመልክቶ በቅዱስ ጳውሎስ ሆስፒታል ሚሊኒየም ህክምና ኮሌጅ ረዳት ፕሮፌሰር ና የህጻናት ስፔሻሊስት አኪም የሆኑት ዶክተር ፋሲል መንበረ በኮሌጁ ድረገጽ ላይ ባሰፈሩት ማብራሪያ የሰሞኑ ጉንፋን ለየት የሚያደርገው ከፍተኛ ትኩሳትና ጠንከር ያለሳል አለው በተጨማሪም ብርድ ብርድ ማለት መገጣጠሚያ ህመም፣ የጀርባ ህመም የጡንቻ ህመም የምግብ ፍላጎት መቀነስ የሀይለኛ የራስ ምታትና ፍዝዜ ማለት ምልክቶች ይታዩበታል ምክንያቱም ሊሆን እንደሚችል ያብራሩት ዶክተር ፋሲል ጉንፋኗ ና መንስዎቹ በትንፋሽ በሳል በማስነጠስ የሚተላለፉ ቫይረሶች ናቸው ለምሳሌ ኮሮና ቫይረስ ራኖ ቫይረስ ኢንፍሉዌንዛ አዴኖ ቫይረስ እና የመሳሰሉት ጉንፋንን ሊያመጡ እንደሚችሉ ጠቁመው የሰሞኑ ጉንፋን ኮሮና ይሁን አይሁን የሚታወቀው በምርመራ ብቻ ነው ብለዋል መፍትሄውም የመከላከያ መንገዶችን ማለትም አፍና አፍንጫ መሸፈን የእጅና የአካል ንክኪ መቀነስ ሰዎች የሚሰበሰቡበት ቦታ አለመገኘት ሲያስሉና ሲያስነጥሱ አፍና አፍንጫን በክንድ ወይም በጨርቅ መሸፈንና መንግስት በነጽ ያቀረበውን የኮሮና ክትባት መውሰድ መሆኑን አስገንዝበዋል በሽታው ምንም ለውጥ ከሌለው ና ሳሉ እየባሰና ትኩሳቱ የመጨመር ባህሪ ወይም ትንፋሽ የማጠር ምልክት በህፃንም ሆነ በዋቂ ላይ ካለ በአፋጣኝ ሆስፒታል መሄድ አስፈላጊ መሆኑን ገልጸዋል ለዛሬ ያዘጋጀንላችሁ ዜናዎች እነዚህ ነበሩ በሚቀጥለው ጊዜ እስከምንገናኝ ሰላም